በመንገድ ላይ የተወሰነ ገንዘብ ስናገኝ ራሳችንን እንደ እድለኛ እንቆጥረው ይሆናል። ነገር ግን በዚህ ቪዲዮ ስብስብ ውስጥ ያሉ ሰዎች የገጠማቸውን ሲያዩ በእውነት እድል ምን እንደሆነ ያስተውላሉ። ሰብስክራይብ እና ላይክ በማድረግ እንጀምር። እንትን ያሳዩ ይመስላል። ኳላው ያለው ወታደር በደቀነው ሽጉጥ ህይወቱን አሳጥቶት ነበር። ህንጻው በመፍረስ ላይ ያለ ብዙ ሰዎች ከርቀት ተሰብስበው ያዩ ነበር። ድንገት ከዛ የተፈናጠረው ድንጋይ ይህን ሰው ያግኝቶት ነበር። ይሄ የመኖር ሁለተኛ እድል ካልተባለ ምን ይባላል? ህፃናትን በትኩረት መያዝ እንደዚህ አይነት ክስተቶች እንዳይከሰቱ ይረዳናል። አሁን ይህ አስተዋይ ሹፌር ባይሆን ኖሮ ልጁን ይመታው ነበር። የአትሌት የደስታው ቅስፈት ወደ ሞት ላይ ያሻግረው ነበር። ከዚህ በኋላ ይህን ስራ የሚቀጥል ይመስላችኋል? እኔ እንጃ፣ እኔ አይመስለኝም። የሚያንሸራትት ተራራ ላይ ሆኖ ሊያውም ጫፍ ላይ መከርበት ምን የሚሉት ነው? ይሄ ስትራፍ ሲለው እንጂ ከባድ ነበር። ሞት ጫፍ ላይ ደርሶ ሲርበተበት ግን ጓደኞች ምንም ጊዜ ቢሆን ይስቃሉ። ይህ እድለኛ ሰው ለካሜራ ምልክት ሊሰጥ ብሎ ትንሽ በተጠጋው ህይወቱን አትርፏል። የዚህ ህንጻ በድንገት መፍረስ ብዙ ሰው ላይ አደጋን ያደርስ ነበር። ነገር ግን ከሩቅ ያዩ ሹፌሮች ህይወታቸውን አትርፈዋል። ሳያዩ ያለፉ ደግሞ ሌላ የመኖር እድልን እንዳገኙ ይቆጥራሉ። ይህ በውሃ ውስጥ ያለው ሰው በታምር ነው ያመለጠው። እኔ ለሱ በጣም ደነገጥኩ። ይህ ሰው ደግሞ በመብረቅ ከመመታት ለጥቂት ነው የተረፈው። መብረቅ አንዳንድ ጊዜ በከባድ ይወድቃል። እንደዚህ ያሉ ክስተቶችንም ያጋጥማል። አሁን ይህን መኪና ተመልከቱ። ጠጋ ብሎ እየነዳ ስለነበር በሚገርም ሁኔታ ተርፏል። እንደዚህ አይነት ጨዋታዎችን የሚጫወት ሰው በገመድ ካልተያዘ ለመጫወት አስተማማኝ አይደለም። ይህ ሰው ግን እድለኛ ስለነበር ልክ ሲጨርስ ገመዱ ተፈቷል። የዚህ ሰው ያወዳደቅ በእውነቱ ያዝናናል። ነገር ግን ሁለት እግሩ ቢገባ ኖሮ ይህ ሰው በክፉ ይጎዳ ነበር። ይህን እድለኛ ሰው ይመልከቱ። ከክሬኑ እንዴት እንዳመለጠ በጣም የሚያስገርም ነው። ከአንዱ መኪና ላይ የወለቀው ጎማ ታዳሚውን አዝናንቶ ነበር። ቀጥታ ወርዶ ጓደኞቹን ተቀላቀለ። Beautiful time. Oh, that's going to go straight there. Oh, over the side. Good. Look at that. There was it. ለጥቂት ነው የተረፈው። ቢመታው በታሪክ የመጀመሪያውን አውሮፕላንና ሞተር ሳይክል ግጭት ተከሰተ ይባል ነበር።
የሞተር ሳይክል ለውድድር አልተዘጋጀም እንደውም ለመደነስ የተፈጠረ ነው የሚመስለው ይሄስ እውነት አይመስልም የሆነ ማይታይ ነገር እየነዳው ነው የሚመስለው ይህን ደግሞ ተመልከቱ ቀላል አጣጣፋቸው ይሄ እስከ ሰው ጋር ቆየት ያለ ቂም ያለውና ሊበቀልም የመጣ ነው የሚመስለው ሞተር ላይ ካለን አይቀር ይህንን ተመልከቱ ሰውየው በመዝለሉ ህይወቱን አትርፏል ነገር ግን በዚህ ድንጋጤ ውስጥ ሆኖ ስልክ ያወራል ማንን ይሆን እንደዚህ የሚያወራው እነዚህ ሰዎች በሚገርም ሁኔታ ታልፈዋል ነጭ መኪና የያዘው ሰው ግን ጤነኛ አይመስልም የማን ጥፋት ይመስላችኋል ኮሜንት ላይ አስቀምጡ ይህ ሰው ጠጋ ብሎ ስለነበር እንደምንም ተርፏል የወደቀው ካርቶን በብረት የተሞላ ከሆነ በከባድ ይጎዳ ነበር አንዳንድ ጊዜ ጥሩ ፎቶን ለማንሳት ካሜራዎች ትላልቅ ሪስኮችን ይወስዳሉ የዚህ ግን ይለያል ስለ ካሜራማን እያወራን ከሆነ አይቀር ይሄን ሰው ደግሞ ተመልከቱ ፕሌኑን ለማንሳት ፕሌኑ ይዞት ሄዶ ነበር ይሄ ሰው የጠጣ ይመስላል ልደቱ ነው ቤተሰቡ ልደቱን ደግሰውለት ያከበሩለት ይመስላል አንዱ ኬኩን ከእጁ ላይ ልክ ሲመታው የተፈጠረው መልከቱ የዚህ ሰው ኢላማ መታት ፍጹም ልዩ ነው ኮሪስ ላይ ያለችው ነፍሳት ተኝቶ ያልሳተ ምንም አይስትም ሮለር ኮስተር የሚባለው ጨዋታ እየተጫወቱ ይህ ሰው ከፊት ያለው ሰው በቅጽበት ከነበረበት ሀዘን አላቆታል ይህም የሆነው ስልኩ ከሱ ሲያመልጥ ወዲያውኑ ይዞለታል ሚገርም ያስ አስቡት ከውስጥ ነው ያለው ድንጋጤ የመቀመጫ ቀበቷችሁ እንኳን የማያተርፋችሁ ነገር ነው በመሃል ላይ ወድቆ ቢኖር በውስጥ ያሉትን ሰዎች ይጎዳ ነበር ይህ ሰው ከህንጻ ላይ ሊዘል ሲል አደናቅፎት ቢወድቅም ቀድሞም ሊዘል ስለነበር ፓራሾቱ አትርፎታል ግን ሲመለከቱት በጣም ያሳቅቃል ይሄ የጭነት ሹፌር ከፊት ለፊቱ ያለው መኪና ሳይመታ ያለፈበት መንገድ በጣም የሚደንቅ ነው ይህ ሰው ከወደቀ በኋላ እንዲም ሲታይ የተጎዳ ይመስላል እድሉ ግን አትርፎታል ከላይ ሆኖ ለጓደኛው ወንበር የወረወረለት ይህ ሰው ምን እንደሆነና ምን እንዳጋጠመው ይመልከቱ ይሄ ስፖርት አይነት እየተካሄደ ሳለ ከላይ እሱን የሚቀርጸው ድሮን ካሜራ ድንገት ወድቆ አትሌቱን ጎድቶት ነበር ጋዜጠኛው በዚህ ዘገባው ግራ እጁን አጥቶ ተመልሶ ነበር የቀበጡ ለታ እንዲህ ነው ይሄ ስትራፍ ሲለው እንጂ ከባድ ነበር የነዚህ ሰዎች እድል ፈጽሞ ይለያል ይህም በጀልባ የተወሰነ ከቀዘፉ በኋላ ሁሉም ዛፎች የወደቁበት ክስተት የማይታመን ሆኗል አባቱን ከቤዝቦል ኳስ ከመመታት የታደገውን ይህን ልጅ ይመልከቱ
በውድድር ወቅት እንዲህ ብዙም አይከሰትም ግን ተራራ ላይ በውድድር ሳሉ የአንደኛው ሞተር ከላይኛው ጫፍ ወድቆ ይህን እድለኛ ሰው የገጠመውን ይመልከቱ